ዳሴ ለኢትዮጵያ የኤቲክ ማመንጫ ብቻ አይደለም። ዳሴ ብዙ ነገር ነው። ዳሴ የነፃነት ዓርማችን ነው። ዳሴ ዛሬም በተለያየ መንገድ የሚደረግ ማንኛውም የቅኝ ግዛት እሳቢዎችን የማናስተናግድ በአፍሪካ ነፃ የሆነች ሀገር ብቻ ሳይሆን በአፍሪካ ነፃ ሆና የምትቀጥል ሀገር መሆኗን እናረጋግጥበት ፕሮጀክት ነው። ዳሴ ኢትዮጵያውያን እንደሚቻል እንዲያስቡና ፈጽሞም እንዲያሳዩ እናረጋግጥበት ፕሮጀክት ነው። ዳሴን ካሳካን የማይናድ ተራራ እንደሌለ ዳግም እናረጋግጥበት ፕሮጀክት ነው። ዳሴን ማሰብ በራሱ ትልቅ ነው። ዳሴን ፈጽሞ ለውጤት ማብቃት ግን በብዙ መንገድ የኢትዮጵያን ስነልቦና ይገነባል። ኢትዮጵያ በአፍሪካ ያላትን ቦታ ከፍ ያደርጋል። ኢትዮጵያ ለማድረግ ያላትን ጉጉትና ጥረትም ያሳያል።